ሰላም ሰላም እንዴት ናችሁ? እንግዲህ ዛሬ ማሳያችሁ ምንድነው ጎግል አድሰንስ ታክስ እንዳይቆርጥብን የምንቀንስበት ሜትር ነው ማሳያችሁ ማለት ነው። ስቴፑን አንድ ባንድ ተከታተሉ፣ በጥሞና ተከታተሉ። ቀጥታ ወደ ቪዲዮ እንሄዳለን። ኦኬ፣ ስልክ ተጠቃሚ ከሆናችሁ ጎግል ክሮም ላይ ትገባላችሁ። እኔ እንደማሳያችሁ ከ ላፕቶፕ ጋር እኩል እንዲሆንላችሁ ተመሳሳይ እንዲሆንላችሁ አንድሮይድ ስልክ ተጠቃሚ ከሆናችሁ ምን ታደርጋላችሁ መሰላችሁ? ጉግል ክሮም ላይ ትገቡና እዛ አላይ ሶስት ነጠብጣብ አለች። እሱን ባክብዬ ላሳያችሁ። እዚች ላይ ሶስት ነጠብጣብ ላይ ስትገቡ ዴስክቶፕ ሳይት የምትለዋን እሷን ክሊክ ታደርጓታላችሁ ማለት ነው። ክሊክ ስታደርጓት እንደ ኮምፒውተር ይሆንላችኋል ማለት ነው። ይችን ዴስክቶፕ ሳይቷን ሶስት ነጥብ ላይ ተነኩና እዚ ላይ ዴስክቶፕ ሳይት የምትለዋን ፈልጋችሁ ክሊክ ታደረጓታለች። ቼክ አንቼክ ነች፣ ቼክ ታደረጓታለች ማለት ነው። እንደዛ ካደረጋችሁት በኋላ ቀጥታ እኔ እንደማሳያችሁ እያያችሁ እየተከታተላችሁ የአንድ ባንድ ትሞሉታላችሁ ማለት ነው። ኦኬ፣ እንግዲህ ስለዚህ እዚ ላይ ዩቲዩብ ላይ ትገባላችሁ ማለት ነው። እዚ ላይ ዩቲዩብ ማለት አድሴንስ ላይ ትገቡና እንደዚህ ይመጣላችኋል። እዚ ላይ የኔ ኖቲፊኬሽን አለ። አንድ እስከ ሁለት እያደረጋችሁ ችን ክሊክ ክሊክ እያደረጋችሁ ይችን እዚች ላይ በቀይ እያከበሁ አሳያችኋለሁ ለእናንተ ግልጽ እንዲሆንላችሁ ማለት ነው። እንደዚህ ከሆነ አሁን ላታግኝ ትችላላችሁ። ኢንፎርሜሽን ማኔጅመንት ኢንፎርሜሽን የሚላለችን ክሊክ ስናደርጋት ለምሳሌ አሁን እንደዚህ ስታዩት ምንም ነገር የለውም። ለምሳሌ አጋጣሚ እንደ ከሆነ ስለዚህ አሁን ማኔጅመንት ኢንፎርሜሽን የምትላለች እዚህ ላይ እንደምታዩት እዚች ላይ እንገባለን። የሁላችሁም እንደዚህ ይመጣላችኋል እያስባለሁ። ስለዚህ ችን በቀይ ከቡባትችን ማኔጅመንት ኢንፎርሜሽን የምትለዋን ክሊክ እናደርጋታለን። ይችን ክሊክ ስናደርጋት ኦኬ እንደዚህ ይመጣልናል ማለት ነው። እንደምታዩት ማኔጅመንት ኢንፎርሜሽን የምትለዋን ክሊክ ሳረጋት እዚ ላይ መጣችልኝ። ከዛ አድ ታክስ ኢንፎ የምትላለች ታች እዚህ በቀይ ያከበቡባት ይታያቸዋል ብዬ አስባለሁ። ይችን ክሊክ እናደርጋታለን። አድ ታክስ ኢንፎ የምትለዋን ክሊክ ታደርጋላችሁ። ስቴፑን ተከታተሉ። አንዱን ስቴፕም መሳት የለባችሁም። ስለዚህ እንደዚህ ስትነኩት የራሳችሁን እንትን ታስገባላችሁ። ጎግል አድሰንስ የሞላችሁበት ነው የዩቲዩብ ጂሜል አካውንታችሁን ታስገባላችሁ ማለት ነው። ለምሳሌ ወደዚህ አመጣለኝ ይህን አስገባው የራሴን ሰው። እንደዚህ ሲመጣልን እንግዲህ ሁለት አማራጮች አሉ። እዚህ ጋር እንደምታዩት ይሄ ሁለት አማራጭ አለ። ስለዚህ እኛ የምንፈልገው ኢንዲቪዥዋል የምትለዋን ክሊክ እናደርጋታለን ማለት ነው። ይችን በቀይ ያከበቡባት ኢንዲቪዥዋል የምትለዋን ክሊክ እናደርጋታለን። ይችን ክሊክ እናደርግና ከዛ ኔክስት የምትለዋን እንነካለን ማለት ነው። ይህንን ስነካው ኔክስት የሚለው እዚ ላይ እንደምታዩት ሌላ ደግሞ ጥያቄ መጣልን ማለት ነው። ስለዚህ ከዚ ላይ ሌላ ጥያቄ መጥቷል። አሁን ያንን ክሊክ ሳደርገው ከዚ ውስጥ ሁለት አማራጮች አሉ። ኖ የምትለዋን ክሊክ እናደርጋታለን ማለት ነው። የስ ኖ የሚላለ ስለዚህ ኖ የምትለዋን ክሊክ እናደርጋለን። በመቀጠል አሁንም እንደዚህ ይመጣልናል ማለት ነው። እንግዲህ ስቴፑን እየተከታተላችሁ ብያቸዋለሁኝ። ከዛ የመጀመሪያዋን ክሊክ እናደርጋለን። ደብሊው ኤት የምትለዋን እሷን ክሊክ እናደርጋለን። ደብሊው ኤት ኢኤን የምትላለች እሷን ክሊክ እናደርግና ቲክ እናደርግና ከዛ እነዚህን ከሞላን በኋላ ኦኬ፣ ይችን መጨረሻ ላይ በሰማያዊ ከለር ትታያቸዋለች። ይችን ክሊክ እናደርጋታለን ማለት ነው። ይችን በሰማያዊ ከለር ያለችዋን ክሊክ እናደርጋታለን። ኦኬ፣ ስለዚህ እንደዚህ ይመጣልናል ማለት ነው። እንግዲህ የራሳችሁን የሞላችሁትን ኢንፎርሜሽን ያመጣላችኋል።
እዚ ላይ ካንትሪ የምትለዋን የራሳችሁን ያላችሁበትን ሀገር ትመርጣላችሁ። ኢትዮጵያን ያለሁት ኢትዮጵያን እመርጥለታለሁኝ። ኢትዮጵያ የሚለውን እመርጣለሁ። እዚ ላይ ካንትሪ የምትለዋን ከዛ ታች እንግዲህ ፎር ቲኤን እና ዩኤስ ቲኤን የሚላለ ስለዚህ ኦፕሽን ነው የሚለው። እንዳማራጭ ነው እንግዲህ ካላችሁ ማስገባት ትችላላችሁ። ይህ ግዴታ አይደለም፣ ታልፉታላችሁ ይህንን ከሌላችሁ። ስለዚህ ይህንን አልፈውና ኦኬ፣ እነዚህ ሁለት ነገሮችን ትተውታላችሁ። እንግዲህ እንደነገርኳችሁ ካላችሁ ምናልባት ከውጭ ካላችሁ እንግዲህ እንደዚህ እንድትጠቀሙ ትችላችሁ። ግን እኔ ይህንን አልፈዋለሁ። ኔክስት የሚለውን እነካለውኝ። ከዛ ሌላ ይህ ይመጣልናል ማለት ነው። እዚ ላይ ይችን ቲክ እናደርጋለን። ታች አድሬስ ከምትለው በታች ቲክ ምትል አለች፣ እሷን ክሊክ እናደርጋለን። ስለዚህ እዚ ላይ አድሴንስ ላይ የሞላችሁትን መረጃ ሳትሳቱ እዚ ላይ አንድ ባንድ ታስገቡታላችሁ ማለት ነው። አድሴንሳችሁ ላይ የሞላችሁበት ፖስታ ሳጥን ቁጥር እሱን ታስገባላችሁ። ከዛ ኔክስት እንለዋለን። እንደዚህ ይመጣልናል። ሶ እዚ ላይ ኖ እና የስ የሚል አለ። እኛውን ኖ የምትለዋን ክሊክ ስናደርግ እዚ ላይ ለምሳሌ ይችን በቀይ ያከበኩባት ትታያቸዋለች ብዬ አስባለሁ። ይችን ኖ የምትለዋን ክሊክ ስናደርጋት ሌላ ጥያቄ ደግሞ በዚያው ስር ትመጣለች ማለት ነው። ኦኬ፣ ይህንን እንደዚህ አድርገን እናልፈዋለን። ኦኬ፣ እዚ ላይ ይችን ቲክ ታደርጋላችሁ። እንግዲህ የተለያዩ ዶክመንቶች አሉ ነው የሚለን። ስለዚህ ይችን ክሊክ አድርጋችሁ ቲክ ታደርጋላችሁ ይችን። ኦኬ፣ በቀይ ያከበብኩበት እዚህ ላይ ቼክ ዋን አንቼክ ነች። ይችን ቼክ ታደርጓታላችሁ ወይም ቲክ ታደርጓታላችሁ። እዛ መቀጠል ኔክስት የምትለዋን ነው። ይህንን እንደዚህ ካደረግን በኋላ ኔክስት የምትለውን እንነካለን ማለት ነው። ኔክስት የምትለዋን ስንነካውንም ደግሞ እንደዚህ ይመጣልናል። እዚ ላይ እንግዲህ የራሳችሁን ስም ሙሉ ስማችሁን በካፒታል ሌተር አድርጋችሁ እዚ ላይ መጻፍ አለባችሁ። ሙሉ ስማችሁን የእናንተን ሙሉ ስም በካፒታል ሌተር ታደርጉታላችሁ። እኔ ራሴን ስም በካፒታል ሌተር አርዬ እየጻፉ ነው። ኦኬ፣ እዚ ላይ እኔም አድርገውን እያደረጋችሁ መሄድ ነው። ያን ታክል የሚከብድ ነገር የለውም። ከዛ እነዚህን ካደረግን በኋላ የስ የምትለዋን የመጀመሪያዋን ካደረግን በኋላ ኔክስት እንላለን። እዛ ይሄ ይመጣልናል። ይህንን ኖ የሚለውን ስንነካ ሌላ ጥያቄ መጣልን። እዚ ላይ አሁንም ይችን ቲክ እናደርጋታለን። ኖ ከሚለው ስር ሌላ ጥያቄ መጣ፣ እሷን ክሊክ እናደርጋታለን። የመጀመሪያው ከመጀመሪያው ላይ የሁላችሁ እዚጋ እንደምታዩት ይችን በቀይ ያከበቡባት ኖ የምትላለች፣ እሷ ላይ ኖ የምትለዋን ክሊክ ሳደርጋት ሌላ ተጨማሪ መጣች፣ እሷን ቲክ አደርጋለሁ። እዛ ወረድ ብያውንም ይችን እነካለሁ ማለት ነው። እኔም አደርገዋን እያያችሁ ማድረግ ነው፣ እንዳያወዛግባችሁ። ምን መወዛግብ መጨናነቅ አያስፈልግም ማለት ነው። በቃ ፍሪሊ ነፃ ሆናችሁ መሙላት ነው ማለት ነው። ኦኬ፣ እዚ ጋር በቀይ ያከበኩበት እነዚህን ከሞላችሁ በኋላ እዚ ላይ ቼንጅ የሚል አለ ታች። እሱን ምንም ነገር አንነካካውም፣ ዝም ብለን እንዳለን ተዋለን። ከዛ ኔክስት የምትለዋን እነካለን። ታች ሰማያዊ ከለር አለች፣ እሷን ኔክስት የምትለዋን እንነካለን ማለት ነው። ኦኬ፣ እዚ ጋር እንደዚህ ይመጣልናል። አክሴፕት የምትለዋን እነካለን። ላይ ይታያችሁ ከሆነ ጎቱ ፕሮፐርቲስ ነገር ብሎ እዛ ሪኮመንድ የሚደረገው ይሄ ነው የሚለን። ላይ የምታያችሁ ከሆነ ሰው እንደዚህ አድርገን ከሞላን በኋላ እንግዲህ አሁን የመጨረሻው ስቴፕ ላይ ደርሰናል ማለት ነው። የመጨረሻው ስቴፕ እየደረስን ነው። እዚ ላይ ሳብሚት የምትላለች በሰማያዊ ከለር እሷን ሳብሚት የምትለዋን ክሊክ እናደርጋለን ማለት ነው። ሶ እንደዚህ ስናደርግ እንግዲህ እንደምታዩት አፕሮቭድ ብሎኛል ማለት ነው። ስታተስ አፕሮቭድ ሁኗል ማለት ነው። እዚ ላይ እንደምታዩት
በአረንጓዴ አፕሮቭድሎ አረንጓዴ አድርጎታል ማለት ነው። ስለዚህ ይሄንን አልፍ ያለው ማለት ነው። ኦኬ እንደምታዩት እንግዲህ እንደዛ አርገን ሞልተን ታክስ እንዳይቆረጥብን ማድረግ እንችላለን ማለት ነው። እንግዲህ ይሄንን ይመስላል። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እዚህ ላይ እንትኑን ማየት እንችላለን። ምንድነው አሁን የሞላነውን እዚችን በቀይ ማከብባትን እቺን ክሊክ አድርጋችሁ በሌላ በአዲስ በኒው ታብ ይከፍትላችኋል። እቺን ክሊክ ስታደርጓት ምን እንደሚመጣ ማየት ትችላላችሁ። ይሄንን ልክፈተውና ሰርቲፊኬት የምትለውን እዚህ ላይ ሰርቲፊኬቱን ማየት እንችላለን። ዳውንሎድም ማድረግ እንችላለን። አሁን ይኸው እንግዲህ እየከፈተልኝ ነው። እንግዲህ እንደምታየው ተቀድም በሞላሁበት መሰረት ሰርቲፊኬቱን ጉግል በዚህ መንገድ ይሰጠኛል ማለት ነው፣ ሰጥቶኛል ማለት ነው። እናንተም በዚህ መንገድ ይሰጣቸዋል ማለት ነው፣ በትክክል ከሞላችሁት። በተሳሳቱም እንኳን እንደገና መሙላት ትችላላችሁ፣ እንደገና መሙላት ይቻላል። ይህንን ትክክል በትክክል ካልሞላችሁት እንደገና ባክ ብላችሁ ሄዳችሁ ምን ማድረግ ትችላላችሁ፣ መሙላት ትችላላችሁ። እዚህ ላይ ዳውንሎድ የምትላለች፣ እዚህ ላይ ዳውንሎድ አድርጌ ከፈለጉ ዴስክቶፕ ወይም ዶክመንት ላይ ማስቀመጥ እችላለሁ ማለት ነው። በዚህ መንገድ ዳውንሎድ ማድረግ እንችላለን። ይህንን ሰርተፍኬቱን መያዝ እንችላለን ማለት ነው። ጉግል ይህንን ይመስላል። እንግዲህ ሰው ሳብስክራይብ ያደርጋችሁ ወይም ሳብስክራይብ አድርጉ፣ ለሌሎችም እንዲደርሳቸው ላይክ ሼር አድርጉት። ይህን ላላወቁ እንዲያውቁ አድርጓቸው። የዛሬ የያዝኩላችሁ ቪዲዮ ይህንን ይመስላል ማለት ነው። ስለተከታተላችሁ እናመሰግናለን። ያልገባችሁ ነገር ካለ ኮሜንት ጻፉልኝ፣ ታች ኮሜንት ጻፉልኝና እኔ ምላሽ ሰጣችኋለሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ እዚህ ላይ የወላችሁ በኢሜይሌ ተልኳል ማለት ነው። ኢሜይሌን ስከፍተው እዚህ ላይ እንደምታዩት የታክስ ኢንፎርሜሽን ሃዝ ቢን አፕሮቭድ እያለኝ ነው ማለት ነው። ዮር ታክስ ኢንፎርሜሽን ሃዝ ቢን አፕሮቭድ ብሎኛል። ስለዚህ ይህን